የኢትዮጵያ ሀገራዊ ምክክር ኮሚሽን በምክክር ሂደቱ አሳታፊነትና አካታችነት በሚመለከት በሀገር ውስጥ ከሚገኙ የዲያስፖራ ማህበረሰብ አባላት ጋር ውይይት ሊያደርግ መሆኑን ገልጿል ኮሚሽኑ ለጣቢያችን በላከው መግለጫ እንዳስታወቀው የዲያስፖራው ማህበረሰብ በምክክር ና ኮሚሽኑ በሚያከናውናቸው ተግባራት ላይ በቂ ግንዛቤ ኖሮት በሂደቱ ንቁ ተሳታፊ እንዲሆንና የራሱን አስተዋጽኦ እንዲያበረክት የመድረኩ መዘጋጀት አስፈላጊ ሆኖ አግኝቸዋለሁ ብለዋል በዚህም ህዳር 8 ቀን 2016 ዓ ም በአዲስ አበባ በሚካሄደው የውይይት መድረክ ከ700 በላይ በሀገር ውስጥ የሚኖሩ የዲያስፖራ ማህበረሰብ እንደሚሳተፉ ተነግሯል ኮሚሽኑ አክሎም መድረኩ ከተለያዩ ባለድርሻ አካላት ጋር የሚያካሄዳቸውን የቅድመ ምክክር መድረክ አካል መሆኑን ገልጾ በቀጣይም ይህን መሰል መድረክ ተጠናክሮ ይቀጥላል ብለዋል የኢትዮጵያ አየር መንገድ ተጨማሪ 11 ኤርባስ አውሮፕላኖችን ሊገዛ መሆኑ ተሰምቷል አየር መንገዱ በዱባይ አቪሽን ኤግዚቢሽን ላይ ነው ኤርባስ ኤ 350 900 ኤስ የተሰኙትን አውሮፕላኖች ለመግዛት ከስምምነት የደረሰው በዚህም አየር መንገዱ ያለውን አራት የኤ 350 10 ኤስ አውሮፕላኖችን ጨምሮ አጠቃላይ የኤ 350 አውሮፕላኖችን ቁጥር ወደ 33 የሚያሳድግ ሲሆን በአፍሪካም ትልቁ የኤ 350 አውሮፕላን ተጠቃሚ እንደሚያደርገው ተነግሯል አየር መንገዱ የና አስመልክቶ ባወጣው መግለጫ አውሮፕላኖቹ ምቹና የመጨረሻውን የቴክኖሎጂ ውጤቶች የሚጠቀሙ መሆናቸው የተገለጸ ሲሆን ይህ ዜና የተሰማውም አየር መንገዱ 67 ተጨማሪ አውሮፕላኖችን ከቦይንግ ኩባንያ ሊገዛ መሆኑ በታወቀ ማግስት ነው ተመልካቾች አዲስ ነገር የጠዋት የሀገር ውስጥ ጥጭር መረጃዎቻችንን እያደረስ ነው በአዲሱ የትምህርት ስርዓት መሰረት የቴክኒክና ሙያ ትምህርት እስከ ደረጃ ስምንት ድረስ መሰጠት መጀመሩን እና እንዲሁም ደረጃ ስምንት መመረቅ ከሶስተኛ ዲግሪ ጋር እኩል መሆኑን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገለጹ ሚኒስትሯ አክሎም ከዚህ በፊት በደረጃ ስድስት ይሰጥ የነበረው የቴክኒክና ሙያ ትምህርት የመጀመሪያ ዲግሪ ኩሌታ እንደሆነ ና ዘንድሮ የሚጀመረው ደረጃ ሰባት ደግሞ የሁለተኛ ዲግሪ ኩሌታ ነው ሲሉ ተደምጠዋል ሚኒስትሯ ይህንን የገለጹት በትላንትና ሁለት የዘንድሮ አመት የቴክኒክና ሙያ ትምህርት ቤቶች የመግቢያ ነጥብ ይፋ ባደረጉበት ወቅት ሲሆን በዚህ ዓመት የ12ተኛ ክፍል ፈተና ከወሰዱ ተማሪዎች መካከል 632587 ያህሉ ወደ ቴክኒክና ሙያ ትምህርት ቤቶች መግባት ይችላሉ ብለዋል ተቋማቱ አሁን በተቆረጠው የመግቢያ ነጥብ ከ2014 ዓ ም ጀምሮ 12 ኛ ክፍል የተፈተኑ ዜጎችን መቀበል እንደሚችሉ ገልጸው ከዚያ በፊት ያሉት ደግሞ እንደ መቁረጫ ነጥብ መመዝገብ ይችላሉ ነው ያሉት ዘገባው የሰላማዊ ትሽፈራው ነው ከዚሁ ከትምህርት ጉዳይ ጋር በተያያዘ በ2015 ትምህርት ዘመን የ 12 ኛ ክፍል ማጠቃለያ አገር ፈተና አቅም ማሻሻያ ፕሮግራም ለመከታተል የሚያስችል ውጤት ያስመዘገቡ ተማሪዎች የተቋም ምርጫ እስከ ህዳር 12 ቀን 2016 ዓም ድረስ ማስተካከል እንደሚቻል ትምህርት ሚኒስቴር አስታውቋል ተማሪዎች የተቋም ምርጫቸውን በየትምህርት ቤታቸው በተወከሉ መምህራን ማስተካከል ይችላሉ ተብሏል ሆኖም ግን የአዲስ አበባ ዩኒቨርሲቲ የአዲስ አበባ ሳይንስና ቴክኖሎጂ አዳማ ሳይንስና ቴክኖሎጂ ሐዋሳ ሪሲ የኮተቤ ትምህርት ዩኒቨርሲቲ ፕሮግራሙን የማያስተናግዱ በመሆናቸው ተማሪዎች ምርጫቸውን ከነዚህ ውጪ በሆኑ የትምህርት ተቋማት እንዲያስተካክሉ ተጠይቋል ሚኒስቴር መስሪያ ቤቱ በ2015 12ተኛ ክፍል የማጠናቀቂያ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያላመጡ ተማሪዎች የአቅም ማሻሻያ ፕሮግራም መከታተያ መቁረጫ ነጥብ እንደተፈተኑት የትምህርት አይነት ብዛት 30 በመቶ ና ከዚያ በላይ እንዲሆን ከዚህ ቀደም መወሰኑ የሚታወስ ነው በኢትዮጵያ 2ያኛውን የአለም ጸረ ሙስና ቀን ከህዳር አንድ እስከ ሀያ አምስት ቀን ሁለት ስራ ስድስት ድረስ በሀገሪቱ በፌዴራል ና በክልል ደረጃ እንደሚከበር የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን አስታውቋል ኮሚሽኑ ለጋዜጠኞች በሰጠው ጋዜጣዊ መግለጫ እንዳስታወቀው የመዝጊያ ስነ ስርአቱም ህዳር ሀያ ሰባት ቀን ሁለት ስራ ስድስት የሚከናወን ሲሆን በሀገራችን የተስፋፋውን የሙስና ወንጀል ለመከላከል መንግስትና የሚመለከታቸው አካላት በጥምረት መስራት ይጠበቅባቸዋል ነው ያለው በጸረ ሙስና ክብረ በዓል ቀናቶች የመንግስት የስራ ኃላፊዎች ሀብታቸውን እንዲያስመዘግቡ ይደረጋል የተባለ ሲሆን ከዚህ ቀደም ላስመዘገቡ ደግሞ የእውቅና መርሃ ግብር እንደሚካሄድ ሰምተናል ኮሚሽኑ መንግስት በሀገሪቱ እየተፈጸመ የሚገኘውን የሙስና ወንጀል ለመከላከል ያመች ዘንድ ልዩ ልዩ የሪፎርምና የህግ ማሻሻያዎች ላይ እየሰራ መሆኑም ተገልጿል የሳውዲ አረቢያ መንግስት ከስደት የሚመለሱ ከ18 00 በላይ ዜጎችን ማቋቋሚያ የ1 ሚሊዮን ዶላር የድጋፍ ፕሮጀክት ይፋ ማድረጉን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀ ድጋፉ በተለያዩ ምክንያት ከሳውዲ አረቢያ የሚመለሱ ዜጎችን ለመቀበል በመጠለያ ለሚያርፉ ተመላሾች ምግብና ምግብ ነክ ያልሆኑ አገልግሎቶችን ለመስጠትና ህገወጥ የሰዎች ዝውውርን ለመከላከል የሚውል ነው ተብሏል ለስደት ተመላሾች የሚደረገው ና ማህበራዊ አገልግሎት መደበኛ ፍልሰት ለመከላከል ከፍተኛ አስተዋጽኦ ያደርጋል የተባለው ፕሮጀክቱ በአንድ አመት ውስጥ ይፋ ይደረጋልም ተብሏል ፕሮጀክቱን የውጭ ጉዳይ ሚኒስቴር የሴቶችና ማህበራዊ ጉዳይ ሚኒስቴር የአደጋ ስጋትና ስራ አመራር ኮሚሽን ና የአለም አቀፉ የፍልሰት ድርጅት በመተባበር ተግባራዊ የሚያደርጉት ሲሆን የገንዘብ ድጋፉ በአለም አቀፉ የፍልሰት ድርጅት በኩል ተደራሽ እንደሚሆን ከሴቶችና ማህበራዊ ጉዳይ ሚኒስቴር ያገኘነው መረጃ ያመላክታል